ሰዓት ይብላ ዘመኗን ተብተባያስ ካንተ ክፉ ምን ልታረጋት ነው እ ሊባላት እ ሊባላት ልትበላት አው ሰዓት ይብላ አንተ አው ልትበላት አው ለምን እንደሆነ የምትበላት አንቺውብናኝ የጀብት ከምቱ ደግምተና አሁን የማዘንስማ ስጋዋን ነብሷን መንፈሷን አይምሯን ለቀ ላትመለስ ወደ ጥልቅ ወደ ሲኦል 3 ጊዜ ጩና ወደ ካውስታ ሰዓት ይብላ ፈበለ ተበላታለ ሰዓት ይበላሃል ሶስቱም አሁን የጨኩ ተካውስታ አይድ እና ጀብናኝ ጅብነ አው እና ጀብናኝ ብዙዎችን በልታል አው ሌላስ ምንድነው የጅብድግምት የጅብድግምት አው እነጀብናኝ እነጀብናኝ በምንዋ ነው የተደገመባት እ ጸጉሯ ላይ ልቀቁት እስቲ ጅብና አንተ ህይወቴ ልጅ መንፈስ አንተ ጅብ ይባላል እ ሶስት ስንት በላውን የማይገን ሰው ሶስት ልጅ ብዙ ሰዎች እነ ይባላል እሷም ልጆቹም ይባላል እሷንም ልጆቹንም ዛሬ ሰዓት ይባላል ተነስ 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 ቁም በግር ናስቲ ወደኔ ተጠጋ ና ወደኔ እ ተገላለ እሺ ተነስ ተመርከ ተነስ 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 አይ እ ሶስቱ ማንድ ላይ አሁን ማዘን ስማ ተነስ ተነስ በኢየሱስ ደም ነው ማዘ ተነሽ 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 አለ ቤት ያለሽ መስሎሻል ቸርጅ ነሽ እኮ ተነሽ አይዞሽ ቆሚ ቆሚ አይዞሽ እኔ ምልሽ ነይ ወደዚህ ስንት ልጅ ነው ያለሽ ሁለት እህ ሁለት አይዞሽ አንቺንም ልጆችሽንም ሊበላ የወጣ የጅብ መንፈስ አንቺ ውስጥ አለና እንዲወጣ ተፈልጋለሽ አዎ አይዞሽ እሺ አዎ በህልምሽ ጅብ ምናምን ታያለሽ አዎ ይመጣል በአካል ራሱ ይመጣል ለሊት በአካልም አዎ ለሊት ለሊት አዎ ይመጣል ከዛስ በቃ ከቤቱ ራሱ አባረረኝ ጅቡ አዎ ሚገርም ጅቡ በአካል ቤት ድረስ ይመጣል አዎ ተፈሰ ታላቅ ታቃለ እ ባሏና ና ናስቲ ኦ ለለት ለለት መተኛ ታልችልም ይመጣል በቃ እሚገርም ነው ጅብ በአካል የሚመጣበት ቤት ማለት ነው እኔ ምል እስቲ ናዛጋ ጅቡ በአካል ነው የሚመጣው አዎ እሺ ከዛ ከቤት ወጣንና እኔ የሰው ቤት ነኝ አሁን ካላችሁበት ቤት ወጣችሁ አዎ የራሳችን ቤት ወጣን ተከራይተን ነው የምኖር እንዴ በእውነት ከራሳችሁ ቤት ጅቡ አወጣችሁ አዎ ጅብ በአካል መጥቶ ከቤታቸው ሲያወጣችሁ አሰብ ወለቱ ነው በአካል ነው የሚመጣው አው ለስ ቃይ ነው በቃ ሁሌ ከዛሬ ጀምሮ ጅቡን ወደ ጉርጓዶ ሸኘዋለሁ አሜን ወደ ራሳችሁ ቤት ተመለሳላችሁ አሜን እግዚአብሔር እኔን የቀባኝ ለናንተ ነው እንደዚህ ለሚሰቃይ አሜን ታው የዛሬ አገልግሎት እነዚህን ብቻ ማገልገሌ ለኔ በቂ እኮ ነው አሜን ይኸውልሽ እንደዚህ ባይስቲ አንተ የጅብ መንፈስ ባይስቲ ከዛሬ ጀምሮ ከዛሬ ጀምሮ እኔ ያንተ አይደለሁም ያንተ አይደለሁም የኢየሱስ ነኝ የኢየሱስ ነኝ እኔን በይ እኔ ባሌን ባሌ ልጆቼን ልጆቼን ዘመኔን ዘመኔን ለቀ ለቀ ድጋሚ ድጋሚ ላትመጣ ላትመጣ ወደ ሲኦል ሂድ በልስ ወደ ሲኦል ሂድ አልፈልግህም በይ አልፈልግህም አንተ አውሬ ወደ ከውስቷ አንተ የጅብ መንፈስ አራት ጊዜ እንደ ጅብ ጩና ወጣ ከውስቷ በሃይ እንደ ጅብ ያጓራውጣ ከውስቷ በኃይል ጩኖ ያልኩ አንድ ቀጥል በኃይል ሁለት በኃይል ጩ ለመጨረሻ እንደ ጅብ ጩኖ ወጣ
በኢየሱስ ስለቀቆ በሰው ቤት የሚያኖር ጅብ ሚገርም ነው። በአካል ነበር ጅቡ ቤታቸው የሚመጣ። አዎ ልጁ ራሱ ጨዋል። ልጁም ጅቡን ያየው። አዎ ራሱ እኔ እግዚአብሔር ሰው እንደሆንኩ ታምናላችሁ? አምናለሁ በጣም። ከዛሬ ጀምሮ ጅብ ሳይሆን ቤታቸው መልአክ ነው የሚሆነው። አሜን። በናዝሬቱ በጌታ በኢየሱስ አንሳልኝ እስቲ እሱ ነው። ይሄ ሚገርም ነው። ሰው ጅብ ያያል እንዴን ግን ቤት ድረስ ጅብ የሚያስለቅቅ እኔ በህይወቴ ለመጀመሪያ ነው። ለምን ያክል ጊዜ ነው እንደዚህ ያደረጋችሁ? ብዙ ጊዜ አስተገረኝ በቃዛ በኋላ ወጣኝ በቃ። አንድ ጀምሮ ነው ጅብ መምጣት የጀመረ። ከናሴ አንድ ጀምሮ 21 አው ይመጣል። ከዛ በር አይከፍትም ግን ይገባል። ከዛ በኋላ ያፈነኛል እኔና ልጆቼ ማለት ነው። ጅቡ ይከተፋል ቤት ላይ ይከተፋል ይበላሉ ብሎ ይከተፋል ቤት ላይ ቁጭ ብሎ እንደዚህ ይከተፋል። ጅቡ አው ምኑን ነው የሚከተፈው? ላይን ሽንኩርት ላይ የሚከተፍ ይባላል። ተፋ የኔ ነገር ኳኳ ያረጋን። ከዛ በኋላ በአካል መጥቶ አው ይመጣል። እራሱ ያያል ህፃኑም ያያል። አው አሜን። ፍየል መጥቷል ብሎ እሱ ፍየል መጥቷል ይላል። አዎ ማየ ፍየል መጥቷል ፍየል መጥቷል ይላል። ጉድ ነው ጉድ ነው። ይሄን ይሄ ለምን ህዝብ ሁሉ ጆሮ ጩው የሚያደርግ ነው? አቢ እናንተ ቤት ማታ ማታ ፍየል ይመጣል? ኦሮምኛ ነው ኦሮምኛ ታይጋይ ራይን ንፍቲ ገልገለ ገልገለ አባ መነከሰ ራይን ንፍቲ ሰዳት ወይኔ። አረ ሰይጣን አረ ሰይጣን አረ ሰይጣን አረ የሰይጣን ክፋት ናስቲ በጌታ በኢየሱስ ደም ደስ ከላውሌድ ኖስ አንሳ ነጅለጅ ተያይዙ። አሁን ሰይጣን እናንተን መቋቋም የማይችልበት የእግዚአብሔር ኃይል በእናንተ ላይ ይወርዳል። አሜን። አንቺ ራስ ይወል ስትመጪ ጭምር በቃ ጌታው ፍታይን ገላግለኝ። አዎ ይያልኩ ነው በቃ ያላችሁ ነው። አዎ የኛ ነው በቃ ብለ ይመጣል አንድ ላይ አንድ ላይ። አዎ ኢየሱስ ጎፍታ አለ። አሜን ሃሌሉያ አሜን። እሚገርም ነው። አሜን። ከፍ አድርጉ ሁለት እጆቻችሁ። ቀባተ ላያቸው ላይ ይውደቅ ለጌታ አክብራችሁ። ኢየሱስ